بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه مواله كبراتنا كبران يتكبرات شنا يتردات يا أفريكا تيوي بروغرام تكاتا وشبايا الله شبر السلام عليكم ورحمة الله وبركاته الحمد لله رب العالمين الله سبحانه وتعالى مسكانا يكبر إنه زاري ودى رمضان يا سنابة ودى مجرر شوكوك أنا توش لاني قدي مالكام بسوست يا سلفو سوش من النيات هدلو نزاد اقمو እንዲሁ ቀናቶቹና ለሊቶቹ የረመን ወርቃማ ጊዜያቶች ያለፉባቸው ደግሞ እንደው ምነኛ ከሰሩ አላ ስብን ተላ ከሳሪዎች ሳይሆን ነጻ ከወጡ አላ ስብን ተላ ያድርገን እያልን እንሻ ላ ከኢፍጣር በፊት የተሰኘው ፕሮግራማችን እነሆ ዘወትር በዚህ ሰዓት የሚቀርብላችሁ ፕሮግራማችን ጀምረዋል ከአጠገበ የዚሁ ስቱዲዮ ስታዝ ሊያስ ይገኛሉ በመጀመሪያ እንኳን ደናመጣ ያክላ አህለን ወሰህለን ወመርሐበን ብልጀሚ ዛ ሰላም ጠበቃችሁን አሚን ባረከ ላሁ ፊክ ኡስታዝ ልያስ እንግዲህ ተላንቱኑ ረመዳንን ሲገባ ተቀብለ ነው ነበር በጣም ጓጉተንለት ነበረ ከዛ ረመዳን መጣ አንድ አለ ጀመርን ይኸው እንግዲህ የዱንያ ቀናቶች እንደዚሁ እየፈጠኑ እየሮጡ ዛሬ ላይ ደርሰናል እንደው በምን አይነት መልኩ አሳለፍን የሚለው አላህ Subhanahu Wa ያውቀዋል እኛ እናውቃለን ምናልባት መልካም ስራ ከዛ ውስጥ አሳልፈንበት ጾማችንን በአግባቡ ጾመን ሰላቱን በአግባቡ ሰግደን ሰደቃ ብዝትንበት ኸይር ስራ ቁርአን ዒባዳ ዚክር ላይ በርትተን ከሆነ እንደው ደስ የሚል ነገር ነው አላ ስብሓን ወተላ ይቀበለን ምናልባትም ደግሞ አንዳንዶቻችን ተቅሲር በማድረግ እዚህ ውስጥ ጾሙን እንደ ሁኔታው ብዙ ጉድለቶች እያሉበት እንደዛው ያሳለፈ እንዲሁም ደግሞ ሰደቃ ላይ ብዙም ሳያተወክር للي اسمه قوم لا يتراويح لا يبزوم ساعة وكر انت وكناتوچو يالفو بت دمو خساره نو الله سبحانه وتعالى يطبقننا مكناتهم هي رمضان علفه نمطاو ندرسالنا ندرس ما ناقم انجي ايهنو رمضان راسو بالسلام نتناقلنا نتناقم لا يد بنقالن ان بقى ما ناقم الله سبحانه وتعالى نم يوقو برغت النبي صلى الله عليه وسلم النزيه ودمي ترشاو كابيلي رمضان مترشاو كابيلي የምናደርጋቸው ነገሮች ሱናዎች አሉ ከነቢዩ ስ ላ ስለም የመጡ ሱናዎች ከእነሱ ውስጥ እንግዲህ ዘካተል ፊጥር አንዱ ነው ዘካተል ከዘካ አይነቶች አንዱ የሆነ ሙስሊሞች ላይ ግዴታ የሆነ ለደሃዎች የሚሰጥ ዘካ ነው እስቲ እንደው ስለ ዘካተል ፊጥር በተወሰነ መልኩም ቢሆን ባለችን ሰአት ፍጡሩም እስኪ ደርስ ድረስ ብታስታውሰን ዛክላ እንግዲህ እንዳልከው ማሻ الله لنا الحمد لله رمضان لزاري بقتنا لله الحمد لله الله سبحانه وتعالى لم يقتلتم قنات هي تقر وتنزي بسلام بدستع صومن لم يم يمتوا أمت ام ام الله سبحانه وتعالى ان تقبلون يقتلون امت امات يوم الله سبحانه وتعالى يبلن زكاه الفطر انقدي الله سبحانه وتعالى لمؤمنك ك ጾማቸው በጾማቸው ወቅት ለደረሱ ወይ ደግሞ ለተከሰቱ አንዳንድ ስህተቶች ማካካሻ የሆን ዘንድ አላ ስብን ተላ ለሙስሊሞች የደነገገው ህግ ነው ወሊላህ አልሐምዱ ልሚና እናም ይሄ ህግ ደግሞ መሰራት ያለበት ነቢ ላ ለ ባወሱት አይነት ሁኔታ ነው ወቅቱም እንደዛው ብዛቱም እንደዛው አይነቱም እንደዛው እናም ነቢያችን ሰለላሁ الله ወሰለም وسلم زكاه በማንኛውም ሙስሊም ላይ ማንኛውም ሙስሊም ወንድም ሴትም ወንድም ይሁን ሴት ትንሽ ትልቅም ይሁን ትንሽ ግዴታ ነው በማንኛውም ሙስሊም ላይ ፈርድ ነው ግዴታ ነው ትልቅም ይሁን ትንሽ ወንድም ይሁን ሴት ነጻነት ያለውም ይሁን በባህሪያ ላይ ሙስሊም እስከሆነ ድረስ መከፈል አለበት መከፈል አለበት ይሄ እንግዲህ ዘካት ማንኛውንም ሙስሊም የሚያካትት ነው ማለት ነው ሰደቃ ትልፍጥር የሚሉታል ዘካት አልፍጥር የሚሉታል እንግዲህ እሱ በነቢ ስለ ላሁ ለ መሰረት የሚከፈል ነው እናም የሚከፈለውም ከዒድ ለሊት በፊት ጀምሮ ምናልባት እብን ዑመር ረዲላሁ አን ባስተላለፉት ከ አንድ እና ሁለት ለሊት በፊት ከ ኢድ በፊት በሁለት ቀኖች ይከፍሉ እንደ ነበረባቢማለትሀዘጠኛው ለሊት ጀምሮ ይከፈል እንደ ነበረ ገልጸው ልናል በእብን አባስ ሐዲ እንግዲህ እንደ ተገለጸው ነቢያችን ለም ግዴታ ማድረጋቸው ና ከዘ ሰላትን ኢድ በፊት መሰጠት እንዳለበት ከዘገየ ማለት ነው ከነዚህ ቀኖች ቢዘገይ የኢድ ቀን ቢገባ ኢድ እንግዲህ የሚገባው በምንድን ነው የሀያ ዘጠነኛው ቀን ወይ ደግሞ የሰላሳኛው ቀን በመግባት ሀያ ቀን አክትሞ ፀሀይ ከጠለቀች በኋላ ጨረቃ ከታየ ሰላሳኛው ቀን አይጾምም ሰላሳኛው ቀን ኢድ ይሆናል ስለዚህ በዚህ ቀን የኢድ ሰላት ከመሰገዱ በፊት ድረስ መሰጠት አለበት ነገር ግን ረመን ሰላሳ ቀን ቢሞላው አሁንም ሰላሳኛውም ሌሊት ሲሰጥ ይታደራል ቀኑም ምሽቱም ማለት ነው እና ሰላት ልዒድ እስከሚሰግድበት ቅጽበት ድረስ የሚሰጥበት ጊዜ ነው ከዚህ ከቆየ አንድ ሰው ዘካተል ፍጥሩን ሳይሰጥ ሳይከፍል ለሚገባው ሰው ሳያስረክብ ሰላት ቢሰገድ ጊዜው አልፏል እናም ነቢ ስለ ላ ሰለም በዚህ ዙሪያ ምድን ያሉት እና ሰደቃቱን ሚን ከተራ ሰደቃ ነው እንጂ የሚቆጠረው ከዘካተል ፍጥር አይከተብለትም ስለዚህ ሙእሚን ኢባዳውን እንደዚህ የለፋበትን ሰላሳ ቀን በጾም በሰደቃ በቅያም ሌል በተራዊሕ ቁርአን በመቅራትና በተለያዩ ምርጥ ምርጥ ኢባዳዎች አሳልፎ መጨረሻ ላይ መሳነፍ የለበትም አንድ ሁለተኛ ነገር ደግሞ ይሄ ኮ ሰደቃ የሚሰጠው የሚገባው ሰው አለ የሚጠብቅ ሰው አለ የሚጠብቅም ሰው አለ አሁን መስላሃው ወይ ደግሞ ፋኢዳው ብዙ ነው ሰደቃ ትልፍጥር አንደኛ አንተን አንድን ሙስሊም ጦህረቱ ልሳኢም ከነበረበት ወይ ደግሞ ከተከሰተው በጾሙስ ከተከሰተበት ስህተቶች ያጠራዋል እንዲጠራ ማካካሻ ይሆናል ደሃው ደግሞ ድሀው ደግሞ ይደሰትበታል ኢድ ቀንን በደስታ ነው የሚውለው አቶ ተከፍቶ አይውልም ለዚህ ነው በጊዜ ልንሰጠው የሚገባው የሚሰጠው ደግሞ ጥሬ ገንዘብ አይደለም አሁንም ይሄ ከሚከሰቱ ስህተቶች በሙስሊሞች ዘንድ አንዳንድ ሙስሊሞች ዘንድ የሚከሰቱ ስህተቶች ይሄ ነው ሄዶ ለምስኪኑ ብር ይሰጠዋል زكاة الفطر فرض رسول الله صلى الله, الله, الله عليه سلام. وسلم زكاة الفطر صاعا من طعام كما قبنا قديت هذا الربوت كان زب ما بزان ساعتهم ديناروش درهموش نبرو ديناروش درهموش نبرو كسبة ستة نبر النا أون أنت براسه في اللاجوت هاي دهوم يواتا وسونو بله كراسة موسنات شلم إنما هو اتباع የነቢን ስለ ላ ሰለም ፈለግ መከተል ነው እንጂ ከራሴ ማመጣው ሀሳብና መንገድ አይደለም ስለዚህ መስጠት ያለብኝ ለድሃው የሚበላ ነገር ነው ያውም በሀገሪቱ የሚበላ ነገር በአካባቢው በተለምዶ የሚበላ ነገር በተለምዶ በአብዛኛው የሚበሉት ነገር መሆን አለበት ስለዚህ የሚሰጠው ምግብ እንደዛ አይነት መሆን አለበት ማለት ነው አው በእርግጥ ዘካተል ፍጥር እኛም እኮ አላ ስብሓናሁ ወተላ ሰላሳውን ቀን እንደዚህ በዚህ መልኩ ጤናማ አድርጎን እንድንጾም ና በሶስት የተለያዩ ዒባዳዎችን እንድንሰራ አደረገን በዚህ ያበቃም አላህን ስብሓና ተላ የምናመሰግንበትሹ ምናድርግበት አን ትልቅ ሚንስ ነ አላ ስብሓን ተላ ስንቶቹን ይህን ነገር አሳተዋል ከዚህ በፊት ረመን ሳይገባይ የሞቱ ሰዎች አሉ ረመን ውስጥ ደግሞ ያጣናቸው ናቸው እህቶች በጣም በርካቶች ናቸው نجرجن أنيان الله سبحانه وتعالى سلاسه ونك أن إن نجرس بفضله مالته إن السنم الله سبحانه وتعالى منا سجن بثنا طيب سانات وشم لاي قدي زكاة الفطر في تملكته أو إيه زكاة الفطر وبهس أنو ويدمو بالجولة يساهم بولا جولة أيوة. ولا جو يكفل الله ما يوم سو لم يستدار دراجة وسويتش أيوة. بس هو متدار سر لالو سويتش ዘካትል ፍጥርን ይሰጣል ለምሳሌ አንዳንድ ሰው እናት አባቱ በእድሜ በመግፋት ና በመሳሰለው በሱ ስር በሱ ነፈቃ የሚኖሩ ከሆነ ለሱ ለእነሱም ጭምር መክፈል አለበት ነገር ግን እዚህ ጋር አንድ መታወቅ ያለበት ነገር አለ ይኸው ምንድነው በተለይ በውጭ የሚኖሩ ስደተኞች አንዳንዶቹ የሚሰሩበት ቤት ሆነው የሚከፍሉላቸው ሰዎች አሉ አንዳንዶቹ ትዝም አይላቸው ሰራተኛቸው ወይ ደግሞ ሾፌራቸው እነሱ ጋር መኖሩም ትዝ አይለው ስለዚህ እነኚህ ሰዎች ቤተሰባቸውን አደራ ማለት አለባቸው በሀገራቸው ምክንያቱም እነዚህ ውስጥ ይስጡ አይስጡ አያቁም የሚያውቁ አሉ የሚነገራቸው አለ አልሐምዱሊላ ይቻላል በእነሱ ፍቃድ እስከሆነ ድረስ ችግር የለውም ነገር ግን እነዚህ ሰዎች ብዙም ግትን መግባባት በመካከላቸው ላይኖር ይችላል በአሰሪ በሰራተኛ መካከል ፊት አይሰጧትም ይሆናል ስለዚህ አታቅም ብዙ ጊዜ ከሚመጡልን ጥያቄዎች መካከል እነዚህ ናቸው ስለዚህ እች እህት ወይ ደሞ ይሄ ወንድምን ያደርጋል ቶሎ ብሎ በጊዜ አሁን ወይ ደግሞ ከዚህ በፊት ረመዛን እንደ ገባ ወይ ደግሞ በጊዜ ዘካተል ፍጥር የኔንም ማውጣትም እንዳድረሱ ብሎ አደራ ማለት አለበት ከራሱ ገንዘብ ይላክ ወይ ደግሞ እነሱ በራሳቸው ሊከፍሉለት ችግር የለውም ዋናው ነገር ምንድን ነው ይሄ እሱ ውክልናው ለነሱ መስጠቱን ለምሳሌ የማያስተዳድራቸው ከሆነ ለምሳሌ እኔ ለወንድሜ ማላስተዳድረው ከሆነ ዘካተል ፍጥረን እኮ ሊከፍልል እፈልጋለሁ ብዬ ብለው አው ክፈልልኝ ችግር የለውም ካለ ብከፍልለት ችግር የለውም ዝም ብዬ ከመሬት ተነስቼ ሱ ሳልነግሮ ብከፍል ግን እንትን አይደለም ይላሉ እለማዎች ስለዚህ በዚህ አይነት ነው የሚከፈለው ማለት ነው እና <missan> طبعا እንዳል ነው የሚከፈለው በሀገሪቱ ከሚበላ ምግብ ለምሳሌ ኢትዮጵያ ላይ ስንዴ ገብስ ጤፍ ሩዝም ይበላል الحمد لله ባንዳ አካባቢዎች በቆሎ ማሽላ በብዛት የሚበላባቸው አካባቢዎች አሉ። እንደ አካባቢው ነው የሚከፈለው ስለሚከፈለውም ደግሞ በከሳውዲ የዑለማዎች የፈትዋ ቢሮ በተላለፈው መሰረት እስከ ሶስት ኪሎ ገደማ ለመጠባበቂያ ሳዓን የነቢ ስለ ላ ሰለም ነው የነቢን ስለ ላሁ ለ ሳዕ በተለያዩ ዑለማዎች ሲለካ የተለያዩ እንትን ሰጥተውታል ክብደት ሁለት ተኩል ሚላሉ ሁለት ነጥብ አራት ሚሉ አሉ ከዛ በላይም የሚሉ አሉ ለዚህ ነው የሳውዲ የፈትዋ ቢሮ የዑለማዎች የፈትዋ ቢሮ አጠጋጋውና ለመጠባበቂያ ምክንያቱም ምግብ ከምግብ ደግሞ ይለያል አንዳንዱ ሶስት ኪሎ ማለት ምናልባት ከባድ ላይሆን ይችላል ስለዚህ ምን አድርጎ አጠጋጎና ከመጠባበቂያ ጭምር ሶስት ኪሎ አደረት ስለዚህ ለአንድ ሰው እስከ ሶስት ኪሎ ድረስ ከሁለት ኪሎ ተኩል እስከ ሶስት ኪሎ ቢሰጥ ትክክለኛ ነው ማለት ነው ስለዚህ ለአንድ ሰው አንድ ሰው ለምሳሌ ያለው የቤተሰብ ብዛት አራት ቢሆኑ ባል ሚስትና ሁለት ልጆች ቢኖሩት አራት ናቸው ማለት ነው ስለዚህ ስንት ኪሎ ይከፍላል ማለት ነው አስራ ሶስት ሁለት ኪሎ ሁለት ኪሎ ይከፍላል ማለት ነው እና በዚህ አይነት ሁኔታ ከሚበላ ነገር ከኢድ ሰላት በፊት ቀድሞ መሆን አለበት ከኢድ ሰላት በፊት በሁለት ቀን ከቀደመ ችግር የለውም ነገር ግን የግዴታ ኢድ ስላክ ከመሰገዱ በፊት መሆን አለበት ር በጣም አመሰግናለሁ በጣም ደስ የሚል ማብራሪን ይሰጠህን እንግዲህ ይሄ ለማስታወስ ያክል ነው እንጂ ሰፋ ያለ ምናልባት ፈትዋ ጥያቄዎችም ካላቸው በየአቅራቢያቸው ያለው መሳጅዶች በመሄድ ኦለማዎቻቸውን መጠየቅ ይችላሉ ኪታብም ደግሞ አለ ፈትዋ ላይ የተጻፉ በጣም ብዙ በርካታ ኪታቦች አሉ በሀገራችን የተጻፉ ቋንቋ ቋንቋም የተጻፉ አሉ አልሐምዱላ ረብ በዚህ ችግር የለም እንግዲህ እንሻላ እኛ ባለችውን ሰአት ለማስታወስ የሚያክል ነው ፍጡር እየቀረበን ያለው አሁን እንሻላ ዛሬውን ፕሮግራም በዚሁ አጠናቀን ለነገው ደግሞ በሌላ ርዕስ እንመልስላቸዋለን ክብራትና ክብራን ተመልካቾቻችን የዛሬው ፕሮግራማችን ይመስል ነበር ከፍጡር በፊት የተሰኘው ፕሮግራማችን ነው ስትከታትሎ የነበራችሁት إن شاء الله <سؤال> ملكام يجزي فطور جزي هون الله <سؤال> تجعلن يزارون برنامج بزيننا تناكلن نجا بالله <سؤال> فكاد بليلا برنامج كم من ندرس يدرس بسلام هذا وإلى لقاء آخر والله أعلم صلى الله وسلم بارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.